ሰላም እንዴት ናችሁ? ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ asking for a seat in a bus እናያለን። አውቶቡስ ውስጥ ለመቀመጥ ፈልጋችሁ ይህ ቦታ ተይዟል፣ ይህ ቦታ ደግሞ ሰው አለ ወይ ብላችሁ እንዴት በእንግሊዘኛ መጠየቅ እንዳለባችሁና እንዲሁም ደግሞ ቦታው ሰው ካለውም ከሌለውም አለ ወይም የለም ብላችሁ እንዴት መመለስ እንዳለባችሁ እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉ። ቪዲዮንም ላይክ አድርጉ። እንጀምር። Can I sit here? እዚህ መቀመጥ እችላለሁ። እዚህ መቀመጥ እችላለሁ። Is this seat free? ይህ መቀመጫ ባዶ ነው ወይስ ሰው የለውም ለማለት Is this seat free ማለት ትችላላችሁ። በጥያቄ መልክ ስታቀርቡት more politely ወይም በትህትና እየጠየቃችሁ ነው። ስለዚህ እነዚህ ብትጠቀሙ ይመረጣል። ሌላ መንገድ ደግሞ Is this seat occupied? Is this seat occupied? ይህ መቀመጫ ተይዟል። ይህ መቀመጫ ተይዟል። Is this seat occupied? ይህ መቀመጫ ተይዟል። እንዲሁም ደግሞ Do you mind if I sit here? more በትህትና ስትጠይቁ Do you mind if I sit here? እዚህ ቢቀመጥ ቅር ይልሃል? እዚህ ቢቀመጥ ቅር ይልሃል? Do you mind if I sit here? ደግሞ ቦታው ላይ ሰው ሊኖርም ላይኖርም ይችላል። እንዴት ምላሽ መስጠት እንዳለባችሁ እናያለን። ሰው ካለም ከሌለም how to respond ምላሽ አሰጣጥ። ሰው ከሌለ yes you can sit down please ማለት ትችላላችሁ። አዎ ትችላለህ፣ እባክህን ተቀመጥ። yes you can sit down please አዎ ትችላለህ፣ እባክህን ተቀመጥ። ደግሞም ሰው ካለ ቦታው ተይዞ ከሆነ I am afraid it's not free አዝናለሁ ተይዟል። አዝናለሁ ተይዟል። እንዲሁም ደግሞ ቅር ማይላችሁ ከሆነ no I don't mind sit down please አይ ቅር አይለኝም እባክህን ቁጭ በል። ስለዚህ ከነዚህ ከሶስቱ አንዱን ተጠቅማችሁ መመለስ ትችላላችሁ። ክብራም ቤተሰቦች እስከ መጨረሻው ስለተከታተላችሁ በጣም አመሰግናለሁ።